ስሜ ጌታ ጉማባላለሁ የመጣሁት ካሰላው ደዛም ጉልጀምባል ነው መጣሁት ጌታ ያረገልኝ እኔ ከዚህ በፊት ልጅ ለየልኝም ነበር አራት አመት ጫንገፋ ያቸግረኛል ነበር ከዛ ቴሌቪዥን ያየው ያለው ነብይ ደረሳ ልጅ የለላችሁ ጫንገፋ ያቸገራችሁ ነው ብሎ ሲጠራ ወደዚህ መጣው ጠረ 12 ነው መጣሁት ከዛን ጸለልኝ በሰልፍ እንደዚህ ቆመ ነበር ከዛን ጸለልኝ ገባው አረጋስኩ ጠረ 12 በአማቱ ወለርኩ ስለዚህ እግዚአብሔርና አስደሳች 2011 ጥረ 12 አ እግዚአብሔር አምላክ ስሙ ይባረክ አሜን ከዛ በፊት መወለዳት ጂም ነበር አልትሪም ጫገፋ ያችግረኛ ነበር ለሁለት ጊዜ አራት ተወር ሆኖ ሶስት ወር ሆኖ ይወጣ በቃ ወደዚህ መጣው ዋው ለጌታ ለኢየሱስ ክርስቶስ ክብር ስጡ ምስክርነቶች ለእግዚአብሔር ልጅ ለጌታ ለኢየሱስ ክርስቶስ ናቸው እግዚአብሔር አምላክ ይባረክ ከዚህ በላይ አጥብቁ ዛሬ እንዲህ አይነት ጥያቄ ያለው ሰው በኢየሱስ ክርስቶስም ዛሬ ምስክርነቱን ተቀብሎ ይሄዳል እስኪ አንድ ሰው ጮክ ብሎ አሜን ይበል አሜን ሲይሆናል ብሎ ይሆናል ይደረግልኛል ብሎ አሜን ልክ እንደ ተናገረች እንደዛ ይሆናል ለጌታ ከፍ ያለ ለልታና ጭብጨባ አምጡ እግዚአብሔር አምላክ ይባረክ ከፍ አርጉ ከፍ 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 የጌታ ኢየሱስ ክርስቶስ ወገኖች አንድ ቀን ሳል በአመት ነው መጣሁት በአመት ነው ወለድኩ ጠረ 12 ጠረ 12 ነው ወለድኩ በሰላም እግዚአብሔርን አመስግኑልኝ እንደኔ የተቸገራችሁ ዛሬ ስፈታላችሁ መካኒዮናችሁ ዛሬ ተገኛላችሁ ኢየሱስ ይባረክ ጨቻችሁን ዘርጉና ልጅሽ ትባረክ በሉ አሜን ተአምራቶች ይጨምሩልሻል በሉ አሜን በኢየሱስ ስም አሜን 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 ያጨበጨባችሁ ለእግዚአብሔር ክብር ሸኙዋል ክብር ለኢየሱስ ይሁን ነብይ ደረሳም እግዚአብሔር ባርክ በሉልኝ እስቲ አንዴ እሱ ባይኖር እዚህ አንመጣም ነበር ወገኖች ስለዚህ እስቲ ቆማችሁ እግዚአብሔር ባርክ ክበሉስ ግብሬ ባርክ ዛባኑ ይባረክ አገልግሎት ይባረክ ልጆች ይባረክ በጌታ በኢየሱስ አሜን እንደኔው የቸገረች ባርክሽ ተባረክ ያመሰግናለሁ ኢየሱስ ክርስቶስ ይባረክ ጌታ ይባርክሽ ማካኔ ወነች ዮነ ልጅ አለች ጎረቤቴ ነች ጸልይልን ብላ ላከች በቃ አንቺን ካየች እኮ እሷም ትጸንሳለች አሜን ጌታ ነው የማጸንን ፍሬ የሚሰጠው ኢየሱስ ይባረክ ያጨበጨባችሁ ለጌታ ክብር እየሰጣችሁ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።